እንግዲህ ትላንትና በአምቦ በነበረው ስብሰባ በኦሮ አማራ የተለያዩ ባለስልጣናት የኦሮሚያ እና የአማራ ክልል ፕሬዝዳንቶችን ጨምሮ እነ ዲሱ ለገሰ ቂጤሳ ትላንትና አንድ አነጋጋሪ ነገር ተናግሮ ነበር። ይሄ ምንድነው? የጻፊ ተስፋዬ ገብረአብ የቡርቃ ዝምታ በሚለው መጽሐፉ ላይ የጻፈውን ታሪክ ፊክሽን ነው ልቦለድ ነው በማለት አጣጥሎ ተናግሮ ነበር ትላንትና ጠዋት። እና ትልቅ የሆነ መነጋገሪያ ነበር፣ በተለይ ደግሞ በኦሮሞ አክቲቪስቱና ከሌላው አክቲቪስት የኦሮሞ አክቲቪስት እንግዲህ አቶ አዲሱ እንዴት እንደዚህ አይነት ነገር ይናገራል ብለው በጣም ሲዘልፉት ነበር። እና ትልቅ የሆነ ተጽኖ ሲደርስበት ነበር ብዙ ትልልቅ አክቲቪስቶች። በመጨረሻም ጃዋርም በዚህ ዙሪያ ላይ ያለውን ቅሬታ ገልጾ ነበር። ይሄ እንዳለ ሆኖ በከኦሮሞ አክቲቪስቶች ውጪ ደግሞ የሆኑ አክቲቪስቶች ይሄን ነገር ያደረገው አቶ አዲሱ የተናገሩትን አቶ ተስፋዬ ገብረአብ ለብዙ ዓመት ኢትዮጵያን ሕዝብ በተለይ አማራን ኦሮሞን ለመከፋፈል የሚሰራ ተከፍሎት ይሰራ እንደነበር በመግለጽ አቶ አዲሱ ይሄን ነገር ማድረጋቸው ተገቢ ነው በማለት ደግፈዋቸው ነበር። ነገር ግን ጃዋር ከሰዓት በኋላ በፌስቡክ ገጹ ተስፋዬ ገብረአብን ደግፎ ጽፎ ነበር። ከዛም ከሰዓታት በኋላ ማታ አካባቢ እንግዲህ አቶ አዲሱ ቂጤሳ ያሉትን ነገር ይቅርታ ጠይቀዋል። በተዘዋዋሪ በኦሮምኛ ጽፈው ገጻቸው ላይ ይቅርታ እንዲደረግላቸው እና ሰዎች እንደሚሳሳትና ያው እንደ ፓርቲም እንደ ግለሰብም እንደምንሳሳትና ህብረተሰቡ ደግሞ ሲያርመን እንደምንቀበል በማለት የይቅርታ አይነት ጽሑፍ ጽፈዋል። ያው እንደ ይቅርታ ነው የሚወሰደው። እንግዲህ አንድ ቀን ያልሞላው ተቃውሞ ነበረ ተስፋዬ ገብረአብን። በመጨረሻም እንግዲህ የተስፋዬ ገብረአብ ትቡድኖች አሸንፈዋል። አቶ አዲሱም ይቅርታ ጠይቀዋል። ትላንትና በተለያዩ ሚዲያዎች ላይ በዚህ ዙሪያ ላይ የኢትዮጵያ ፕሬስ ኤጀንሲንም ጨምሮ ዘግቦት ነበር። ለምን መጻፉ ትንሽ አጨቃጫቂ ነበር። አቶ አዲሱ መልሰው ይቅርታ ጠይቀዋል። ያው ያለው ነገር ይከተላል ማለት ነው። እኔ እንግዲህ እንዳየሁት ከሆነ አሁንም ቢሆን ጃዋር ያለው ኃይል አይደለም። እሱ የተቃወመው ነገር በተለይ ኦሮሚያ ላይ ምንም ነገር እንደማይደረግ ያየን ነው። ስለዚህ ተስፋዬ ገብረአብ በመጨረሻ አሸንፏል አለና አቶ አዲሱ በጣም ሲዘለፉ ነበር የመሹት። እንዴት ከኦሮሞ ህዝብ ጋር ይታረቃሉ የሚለውን ነገር ራሱ አነጋጋሪ ነው። እሳቸውም በጣም የማይገባ የሆነ ሰክረው ተጠጥተው ዝም ብለው እየለፈለፉ እንደሆነ ነው በተለያዩ አክቲቪስት በኦሮሞ አክቲቪስቶች ሲወነጀሉ የነበረው ትላንትና። እሳቸውም እንግዲህ ያው ሶሻል ሚዲያ ስለሚከታተሉ ያለውን ሪስፖንስ አይተው መልሳቸውን እንግዲህ አፋቸውን አጥፈው ይቅርታ ጠይቀዋል ማለት ነው። እና እንግዲህ አሁን ያለንበት ጊዜ አክቲቪስቱ ሞር ፓወርፉል የሆነበት ከባለስልጣኑ በላይ ማለት ነው ኢትዮጵያን ማን ነው የሚመራት ወይ ደግሞ ማን ነው የበላይ የሚለውን ነገር ሁላ እስከመጠራጠር ያደረሰን ነው። ለምን የተለያዩ ነገሮች ሊሰሩ ይዘድቃሉ፣ ነገር ግን በእነዚህ ፓወርፉል በሆኑ ጉልበት ባላቸው አክቲቪስቶች ያ ነገር ሲደናቀፍ እያየን ነው። ውሃውን ጉዳይ ማየት እንችላለን። የኮንዶሚኒየሙን የ40-60ውንም ማየት እንችላለን። የተለያዩ ውሳኔዎችን ማየት እንችላለን። እና እዚህ ላይ ደርሰናል። እንግዲህ እንዴት አድርገን ወደፊት እንሄዳለን? ሁላ የሁላችንም ጥያቄ ነው። በአሁኑ ሰዓት ኢትዮጵያ በጣም በሚገርም አጣብቂኝ ውስጥ ነው ያለችው። ሁሉም የራሱ የሆነ ፍላጎት አለው። ሁሉም ሰልፍ እየወጣ ነው። አይ ሆፕ አንድ የሚያስማማን ነገር ይመጣል ብዬ ተስፋ አድርጋለሁ። እና የአቶ አዲሱ ጉዳይ እንግዲህ አንድ ቀን ሳያድር በዚህ መልኩ ተቀጭቷል። የቡርቃ ዝምታ የሚለው መጽሐፍ የአቶ ተስፋዬ ገብረአብ መጽሐፍን ወደፊት እንግዲህ በሰፊው የምንዳስሰው ይሆናል። በአቶ አዲሱ ጉዳይ ላይ እና በአቶ ተስፋዬ ገብረአብ መጽሐፍ ልንነግራቸው የፈለግነው ይሄንን ነበረ። አቶ አዲሱ ቅርታ ጠይቀዋል ማለት ነው። በመጨረሻ አቶ ጃዋርና የጃዋር ቡድን አሸንፏል። ኢትዮጵያና ኤርትራን የሚያገናኙት ሁሉም ድንበሮች ሙሉ በሙሉ መዘጋታቸውን የአካባቢው ባለስልጣናትና ነዋሪዎች ለቢቢሲ ተናግረዋል። ይህም ዜና እንግዲህ ለቢቢሲ ተረጋግጧል። የሁመራ
ኦማጀር ድንበር ባሳለፈ ሳምንት እንደተዘጋና አስተውሳለን። ዛሬ ደግሞ የብሮያ ሰብ ድንበር መዘጋቱን ያፈር ክልል የህዝብ ግንኙነት ቢሮ ኃላፊ አቶ ኡስማን እድሪስ ለቢቢሲ ገልጸዋል። የተቀሩት ለድንበሮች ከዚህ በፊት ያው በተለያየ ምክንያቶች እንደተዘጉ ይታወሳል። ይህም ማለት አሁን ሶስቱ ድንበሮች ኢትዮጵያና ኤርትራ የሚገናኙበት ያ ማለት ዛላምበሳ፣ ሰራሃ፣ ቡሬ ደባይ እና ኡመራ ማጃር ሙሉ በሙሉ አሁን ተዘግተዋል። ምንም እንኳን ድንበሮቹ ለመዘጋታቸው የተለያየ ምክንያቶች ቢቀርብም እንደሚባለው ከሆነ ያው ኢትዮጵያና ኤርትራ በቪዛ ግንኙነት እንዲፈጥሩና ህገ ወጥ የሆነ ዝውውር በተለይ ደግሞ ብዙ ኤርትራውያኖች ያቋረጡ ወደ ትግራይ ይመጣሉ ይሄንን ለማከላከል ነው የሚል ወሬ አለ። ሌላው ደግሞ ምንድነው የህገ ወጥ የሆነ ንግዶችን እንደምታስተውሱ ልክ እንደተከፈተ ከዚህ ከተለይ ከትግራይ አካባቢ የነበረው ነጋዴ በጣም ንግዱን አጥፎት ነበር። ኤርትራ ላይ ደግሞ ብዙም የኢትዮጵያና ያለ የንግድ እንቅስቃሴ ስለሌለ የመወረር ፍርሃት እንዳደረባቸው የተለያዩ ወሬዎችን ሰማ ነበር። እንግዲህ በዚህ ምክንያቶች ነው የተባለ ነው። ነገር ግን በእኛ ኢትዮጵያ መንግስትም ሆነ በኤርትራ መንግስት ምንም የተባለ ነገር የለም። ቢቢሲ እንግዲህ ዞት በወጣው በአማርኛ ገጹ ድንበሮቹ የተዘጉበት ምክንያት ለማጣራት ሞክሬ ነበር ብሏል። በአስመራ የሚገኘው የኢትዮጵያ ኤምባሲ በጉዳይ ላይ ምላሽ ለመስጠት የሚችለው የውጭ ጉዳይ ሚኒስቴር ነው ሲል የተናገረው። የውጭ ጉዳይ ሚኒስቴር በበኩሉ ደግሞ በድንበር ጉዳዮች ላይ የጠቅላይ ሚኒስቴር ቢሮ እንዲያነጋግሩ ለቢቢሲ አማርኛ ገልጸው ነበር። በጠቅላይ ሚኒስቴሩ ደግሞ የፕሬስ ሴክሬታሪ የሆኑት አቶ ንጉሱ ጥላሁን ቆይተው እንዲደውሉና ተጨማሪ መረጃ እንደሚሰጧቸው ቃል ገብተውላቸው ነው የተለያዩት ማለት ነው። ስለዚህ በይፋዊ የሆነ በፌደራል መንግስትም ሆነ በክልል ምንም ነገር የለም ማለት ነው። የትግራይ ክልል የኮሙኒኬሽን ቢሮ ኃላፊ ወይዘሮ ሊያ ካሳ በበኩላቸው ድንበሮቹ የተዘጉበት ምክንያት የፌደራል መንግስት ለህዝብ ማብራሪያ እንዲሰጥ ጠይቀናል ብለው ለቢቢሲ ተናግረዋል። እንግዲህ ምክንያቱ ባልታወቀ ምክንያት ሙሉ በሙሉ ሶስቱም ድንበሮች ተዘግተዋል። ምን ይሆናል የሚለውን ነገር እስካሁን ጠቅላይ ሚኒስትር ቢሮ የፌደራል መንግስት ምንም አላለም። አዲስ መረጃ እንደደረሰን ይዘን እንቀርባለን። ለማንኛውም ለዚህ ጉዳይ ላይ የጠቅላይ ሚኒስትር ቢሮ በቅርቡ ማብራሪያ ይሰጣል ብለን ተስፋ እናደርጋለን። ታከለውማ የከአዲስ አበባ መስተዳደር ከንቲባነታቸው ወርዷል የሚል አንድ ደብዳቤ ሲዟዟር ነበር። መልቀቂያ ማስገብቷል የሚል ዜና ነበር። ነገር ግን የአዲስ አበባ መስተዳደር በሰጠው መግለጫ ታከለውማ ምንም አይነት መልቀቂያ ደብዳቤ እንዳላስገቡ ተነግሯል። እሳቸው መስራት የሚፈልጉትን ነገር እየሰሩ አይደለም። ለምን? የተለያዩ ሰዎች ጣልቃ እየገቡባቸው ነው። ስለዚህ ይሄን አስመልክተው መልቀቂያ አስገብተው እንደነበርና ኦፒዲዮ ደግሞ ታቶ ታከለን ለመተካት ሌላ ሰው እንዳዘጋጀ ናትናኤል መኮንን በአክቲቪስት ናትናኤል መኮንን በፌስቡክ ገጹ ገልጾ ነበር። ነገር ግን የከንቲባው ቢሮ ይሄን ነገር አስተባብሎ ታቶ ታከለ ምንም አይነት መልቀቂያ እንዳላስገቡ ተናግረዋል። የትኛው እውነት ይሁን አናቅም። ለጊዜው ግን የከንቲባው ቢሮ ያሉት ነገር ትክክል ነው። ያ ምንድነው አቶ ታከለ ለጊዜው ከአዲስ አበባ መስተዳድርነታቸው እንዳልወረዱ ተረጋግጧል ማለት ነው። በየቦታው የምታዩት አቶ ታከለ ለቀዋል የሚል ደብዳቤ እንግዲህ የውሸት ደብዳቤ እንደሆነ ተረጋግጧል። አቶ ታከለ አጣብቂኝ ውስጥ ገብተዋል። በዚህ በኩል የባለ አደራ ምክር ቤት ወጥሯቸዋል። በዛ በኩል የነጀዋር እንቅስቃሴ ወጥሯቸዋልና አስቸጋሪ ሁኔታ ላይ ነው ያሉት። እና እስቲ እሳቸው ይቀጥላሉ አይቀጥሉም ጊዜ የሚያሳየን ነው። ለጊዜው ግን ምንም አይነት መልቀቂያ እንዳላስገቡ ተረጋግጧል ማለት ነው። በየቦታው የሚዘዋወረውን ደብዳቤ ለቋል የሚለው ደብዳቤ የውሸት ደብዳቤ እንደሆነ እንድታውቁ ብለን ይህን መረጃ የምናቀብላችሁ እንፈልጋለን። አዲስ አውቶች ነን። መልካም ውሎ። ሰብስክራይብ ላይክ አድርጉን ሼር አድርጉን። ቤተሰብ ለሆናችሁን ደግሞ እናመሰግናለን። የሚስተካከል የሚጨመር ነገር ካለም በኮሜንት ገለጹልን። እናመሰግናለን። መልካም ሰኞ ይሁንላችሁ ለሁላችሁም። ቻው።